በ37ኛው የአፍሪካ ጉባኤ ላይ እንዲሁም በ44ኛው የአፍሪካ ህብረት የሥራ አስፈጻሚ ምክር ቤት ስብሰባ ላይ የሚሳተፉ መሪዎችን ለመቀበል በቂ ዝግጅት መደረጉን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ዴታ አምባሳደር ብርቱካን አያኖ ከቀጣይ ረቡዕ ጀምሮ የአፍሪካ የውጭ ጉዳይ ሚኒስቴሮች ውይይት የሚደረግበት መርሃ ግብር እንደሚኖርም አብራርተዋል። በሰላምና ጸጥታ አካላት በኩልም ጉባኤው ያለምንም እንከን እንዲካሄድ ቅድመ ዝግጅት ማድረጋቸውን ጠቁመው ሆቴሎችና ልዩ ልዩ አገልግሎት ሰጪዎች በቂ ዝግጅት አድርገዋልም ብለዋል። የጉባኤው ተሳታፊዎች ከስብሰባው ጎን ለጎን ትልልቅ ፕሮጀክቶችን የሚጎበኙበት መርሃ ግብር እንደሚኖርም ጠቅሰዋል። ይህም አዲስ አበባ የዲፕሎማሲ ማዕከልነቷን የበለጠ የማጎልበት ፋይዳው ከፍ ያለ መሆኑንም ተናግረዋል። የሚጎበኙ በርካታ ቦታዎች አሉን ማለት ነው። ጫካ ፕሮጀክት አለን። የሸገር ቁጥር 1 ነበረ፣ አሁን ቁጥር 2 አልቋል፣ ሊጎበኝ የሚችል ነው። አድዋ ተጎብኝቶ የማያልቅ ነው። በራሱ ከተማ ነው፣ በራሱ ታሪክ ነው። ተርኮ የማያልቅ ታሪክ ውስጥ አለ፣ የሚጎበኝ ነው። አዲስ አበባ ራሷ ውብ ሆናለች። የሚጎበኙ አካባቢዎች አሉ። የቀድሞ ቤተ መንግስት ደግሞ ታድሶ እንዲሁ ዝግጁ ሆኗል። ይሄም ለእንግዶች ክፍት የሚሆንበት ወቅት ነው። እዚህ በርካታ አዳዲስ ነገሮችን እንግዶቻችንን አይተው የሚሄዱበት ዝግጅት ተዘጋጅተን ጨርሰናል። ከዚያ አኳያም የአድዋ ድል መታሰቢያ መገንባቱ አፍሪካውያን ለነጻነት የከፈሉትን መስዋዕትነት ለማሳየት ሚናው የጎላ ነው ብለዋል። የአድዋ ሙዚየም የኢትዮጵያ ብቻ አይደለም። በመልእክቱም ሲተላለፍ እንደነበረው የመላው አፍሪካውያን የነጻነት ተምሳሌት ነው። ስለዚህ የሁሉም አፍሪካ እዛ ውስጥ የታገሉ ጀግኖች ምስል፣ የተለያዩ ቁሳቁሶች፣ ታሪኩ እዛ ውስጥ ቢከተብም የአፍሪካውያንም ታሪክ ነው እዛ ውስጥ ያለው ማለት ነው። ስለዚህ ያ በሚጎበኝ ጊዜ ሌሎች ሀገራትም እዛ ውስጥ ራሳቸውን የሚያዩበት የትግል ሂደቱን የሚያዩበት ተምሳሌት ነው በራሱና ሰው አድዋ የኢትዮጵያውያን ብቻ አይደለም፣ የመላው አፍሪካውያን የመላው ጥቁር ሕዝቦች ነው ከአፍሪካም ተሻግሮ የሚሄድ ነው እና ስለዚህ እዛ ውስጥ ያንን ሙዚየም ሲጎበኙ ራሳቸውን እዛ ውስጥ የሚያዩበት ሁኔታ የሚፈጥር ጉብኝት ነው የሚያደርጉት ማለት ነው። የካቲት 6ና 7 ቀን 2016 ዓ.ም ተመረጠ 44ኛው የአፍሪካ ህብረት የሥራ አስፈጻሚ ምክር ቤት ስብሰባ እንዲሁም የካቲት 9ና 10 ቀን 2016 ዓ.ም ተመረጠ 37ኛው የአፍሪካ ህብረት የመሪዎች ጉባኤ እንደሚካሄድ የወጣው መርሃ ግብር ያሳያል። ለ21ኛው ክፍለ ዘመን የሚመጥን አፍሪካዊ ማስተማር የማይበገር የትምህርት ስርዓቶችን በመገንባት በአፍሪካ ሁሉን አቀፍ የህይወት ዘመን ጥራትና አግባብነት ያለው የትምህርት ተደራሽነትን ማስፋት ከስብሰባው አጀንዳዎች መካከል ይገኙበታል። ለሰላምና ደህንነት፣ ንግድና ትስስር፣ ተቋማዊ ማሻሻያዎች፣ ትምህርት፣ ግብርናና የአየር ንብረት ለውጥ፣ ሰብአዊ መብቶች፣ ስርዓተ ጾታና ወጣቶችን ማብቃትም እንዲሁም የውይይቱ የትኩረት ነጥቦች መሆናቸውም ተመላክቷል።